باقي كونتنت كريتر موننا كونتنت كريتر مون اي ثينك يلا اوكي يوتيوب ان كونتنت كريتر كذاچو እንደምናለህ አኔ አሁን ለምሳሌ ፐርሰናሊ ሚገርም ድሮ እንኳን አይደለም ሚዲያ ላይ ለወጣ ፎቶ ይለኝ ድሮን እየቀረጸና እንዴ ይሆንና ወደ ቤተ መንግስት ቀርብ ነው ድሮና በጣም ከፍ አደረጋትና እንትሽ ወደ ቤተ መንግስት ተጠጋሽ መሰለኝ ከሆነ ሰከንድ በኋላ ምናም ጥቁር ብናም ቪት ምናም በዚህ ለምናም ሚስተር ቢስት እኔ 1 ሚሊዮን ፎሎወር ሳይኖር አቋል ለ24 ሰዓት አንድ ዘፈን መስማት ብሎ 24 ሰዓት ዩቲዩብ ላይ ራሱን ትሉ 24 ሰዓት ነው ቪዲዮ ራሱ ሰራተኛ መቅጠር ጀመርኩና ላይክ ሰራተኛ መቅጠር ለካሪ ወጪ ነበር የሚመስለኝ ገቢ ነው ምክንያቱም ይዞት የሚመጣው ነገር አለ አይገርሽም ብለ ያንን ኮንሲስተንሲን ከቀነስ ፕሮዳክቲቪቲን ከቀነስ ሰዎች ጋር መደወል ኮኔክሽንህን ኮንቴንት ክሬት የምታደርገውን ከቀነስ በዛው እየቀነስክ ደንበኛ ምናገኘው በኮንቴንት ክሬሽን ግን አንተ ደግሞ ቤዚክሊ ስራ ራሱ ኮንቴንት ክሬሽን ተከራይተን ነው ምንሰራው ካሜራ አስቦ ኪራይ ቃ ምናምን አይዘይ ለባለው ከፍሬደ ጧት በር ላይ ስደርስ ኖ ሐሳብን ቀየረ ራምሰን ቶክስ ሰላም እንደምን አስተልኝ እንኳን ወደ ራምሰን ቶክስ ሌላኛው ኤፒሶድ በሰላም መጣችሁ ዛሬ ደግሞ ለየት ያለ ከሪል ስቴት ወጣ ብለ ለየት ያለ ክቡር እንግዳ ይዘን መተናላችኋል ዩቲዩብ ኤን ኮንተንት ክሪኤተር ግዛቸው እንደምን አለ ሰላም ነው እንዴት ናችሁ አለ እግዚአብሔር መስገን ካታገቢ ደግሞ ኦፍ ኮርስ ሲኢኦ ኤን ክሪኤተር ፍሮም ዚን አለ አቶ አህመድ አዎ ያው እኔ ባይ ዘ ዌይ የፖድካስቱ ላይ ነው በተከታታይ ለማስለመር ነበር አንድ ሶስት የቦት ከዛ ያው ናቲ ነው እንግዲህ ያላንተ ጨራሽ ስሮ ስራው ቋርፍ ሱስ ይሆናል አዎ ግን ምንድነው ያው ትክክል ለ ማራኪ ወገም ግዛቸው ያለውን ክብር ለማሳየት ትክክል ቴንክ ዩ ትክክል ዛሬ በጣም ማመሰግናለሁ መግባት አለብኝ ብዬ ነው ተናልኩት እንኳን ደህና መጣ እንኳን ደህና ቆያችሁኝ ያው እንግዲህ ያው ቤተኛ እንኳን ደህና መጣ ይባል ማለት ኦልሞስት ለሶስተኛ ጊዜ አይደል የመጣሁት? ለሶስተኛ በጣም አጭር ጊዜውም በስድስት ወር በሰባት ወር ውስጥ ትክክል ሶስት ጊዜ ብዙ ነው አይደለ? እውነት ነው። እዚህ ብዙ ነገር የሚሰራ ስላለ ይመስለኛል አይ ቲንክ አሁን አንተም እንትነህን ስኮፕህን በደንብ ማስፋት ፈልጋለህ አም ሹር። አዎ የመጀመሪያው ኤክስፒሪየንስ መጀመሪያ ማለት ያሳለፍኩት ኤክስፒሪየንስ ብዙ ነገሮችን እንዳያግዞኛልና እዚህ የነበረው ደግሞ አቀባበል ቤተሰባዊነት እና በጣም ነው ደስ የሚለው። ትክክል like የሆነ ከኢትዮጵያ ወጣ የሆነ ሌላ መጣቀው ኢትዮጵያ ወጥ ሁለተኛ ምንም ልዩነት የለውም አሁን ላይ so በደንብ ኤክስፒሪየንስ ያደረኩት ነው ስለዚህ በሶስት ጊዜ ቆይታዬ በጣም አሜዚንግ ኤክስፒሪየንሶችን አይቻለሁ ስትሰራው ያንተን ስራ አብዛኛው ጊዜ በእኛም ቢዝነስ በኩል actually የምናገኘው ደንበኛ የምናገኘው በኮንተንት ክሪኤሽን ነው ግን አንተ ደግሞ ቤዚክሊ ስራ ራሱ ኮንተንት ክሪኤሽን ነው እና ትንሽ የሚለይ ይመስለኛል ከኛ ስራ ጋር እና ምንድነው ለአንተ የሚከብድህ ነገር እስቲ ስራ ላይ ስትሰራው ራሱ ከበድ የሚል ነገር ወይስ አንተ ናቹራል ነው በቃ ዝም ብሎ ይመጣልህ ሁሉ ነገር ያ ዝም ብሎ የሚባል ነገር የለም ያ ዝም ብሎ የሚባል ነገር የለም ዝም ብሎ የሚባል ነገር የለም አይ ቲንክ ያው እንዴት ጀመርከው የሚለውን በዛው አብሮ እንደምስል አው ማራኪዮ ያው እንግዲህ እንግዶቹ ናቸው ማራኪዮች ለኔ so የንግዶች ወግ እንደማለት ነው ለኔ አሁን ሁሉም እንግዶች ማራኪዎች ናቸው like every any ማራኪዮ ግለ የቀረቡ እንግዶች ማለት ነው so እነዛ ሰዎች ወጋቸውን የመጡበት መንገድ ስራዎቻቸው በሰባቸው ህይወታቸው ማራኪ በሆነ መንገድ ነው ለኦዲየንስ የሚያቀርቡበት መንገድ የተፈጠረውና ውጭ ላይ የኤምቲቪ ክሪፕስ ምናምን አይነበር በፊት ኦኬ አይነበር ብዙ እንደዚህና እኛ ሀገር ቢሰራ ይያልን ምናምን ነው አራ ነበር ጓደኞቼ ጋር ኦኬ ላይክ ለመጀመር በቃ የሚታሰብም አይደለም እንኳን ለማሰብ አይደለም ከኢትዮጵያ ባል ጋር በተለይ ሰው ቤት ማሳየት አይፈልግም ትክክል እኛኩ ስናድግ ራሱ ይሆን እንግዳ ሲመጣኮ ግቡ ወደ ውስጥ ወይ ቃ አስገቡ ወደ ጓዳ ደብቁ እየተባል ነው ያደግነው አይደለ እንኳን እንደዚህ ከፍተ ምናምን ስታሳይ ሁሉ ነገር አይ ቲንክ ቤተሰብህን ገመና ነው ለኦዲየንስ ለህዝብ የምታሳየው ኦፍ ኮርስ real life ነው ምን ሰራው ይሄ like ለቀረጸው ተብሎ የሚደረግ ነገር የለም አሁን የተለያዩ ፖድካስቶች ወይ ኢንተርቪውስ ላይ እንግዶች ሲሄዱ ያለኝ ይሄ ነው ምን እንደው እንደዚህ ነው ማድረገው ምናምን ብለው ያወራሉ አይደል ያን ነገር ማየት አችልም ይሄኛው ፕሮግራም ላይ የትም ያን ነገር ያሳያል በቃ like ሰው ላይ እምነት ይጨምራል ታማኝነትን እውነት መሆኑን የምሰራው ስራ የመጣበት መንገድ ማሳየቱ በደንብ ያሳያልና መጀመሪያ ላይ በጣም ከባድ ነበር ከጀመርኩት በኋላ አዎ መንገድ ላይ ብቻዬን ዩአሮ ሜር ጀምራለሁ ለምሳሌ ኦሬዲ ፕሮግራም ተጀምሯል ምናምንና አዎ
دمو كتليلك سوش نيجا مركوت بتام بتام هاي بروفايل كونو سوش نيجا مركوت كارز عون كذا بوهلا ماسلم مد بتام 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 يكبد ممكن ياتو انقدام بشارلم تاسفكرو ميستون لجون بزورا بيت سوور عند سو بشارلم تاسفكرو كذا بيانس عندك أن هلك أن مولو جزيون دي ساتي تبقى بحال أو مال لك تنش كبد ميد بس ليال سبيشالي نزي هاي بروفايل سوشنا شونا لان ينسون انكواني ينسوني كرنا نيازن بدن راسو سوو بدا بيت النقواسي لان انكوان دس هيدن منا انا ربو تايم بتاعنو تايم موست تايم راسو رجم جزيانو عبرية شو ما سالفو بوس عمي كانتا قاسنت كنو او رجم جن من دلو مسال اي تنك يانتا بروغرام تودا جندون يانتا رقوية ما سبو ارغانيك نو بتا اندالك تزاقاشت منا من متكررت سونا قراد اللم يالون نورمال بكات اياك انا ملس يالون يعني لون نجار أورغانيك لينو مثلاً من متزجاج جو نجار إلا منا لايفهن بتك كله مثلاً I think يا أورغانيك كونتينت النتوي مثلاً يا سو من ديو الدو هذا رقوا I think real life style real life يا إثيوبيان real life style نو نا جينا هون إجابري مسكين بدم بك رجم جزيب على هون بدم تلم مدرنا أني بد أهم في الجاتش وسوي شالو الناس ده مو بدأ مي في اللوجي سوي شالو ما كان مي في محل ليت وانا لا تايم لا يلا مجلس هنا بقى من نكره في ملوالو نيدا مو عندك أربو مي في اللقاش وسوي شالو سوي شو ده موسي كأربو هون عندنا سوني مسؤول مسألة انقدر سيهون نيكا بيت ما سايت وين مين ده ما كنا ما سايت ورمنا بتشا مي مسألة أودين سال جن بيت لايك أراجل قدام أنا منه جن زوجت على لونا غير ستوري تيل ستوري يمت عبت من قال لمسالي نعمل بيت جزء حسالف وين لو ما بالرسول ديت زنا نال جزء ديت نمي تكمل ما مري هو تندي له سو غوبز لهنا سو النزي نجاروش بيك ما رجع شلال تكمل بتام بيك ما رجع شلنا عندنا دو أودينس بتام جابتوا شو بقى صادق ندرسه نمون فلقة بس وين البيت دينوري ندرس وين ماكين عندي نوري ندزين دينوري من عمي لالونا انتنم معلوم ملكتم معلوم برنامج وهي زي بلو لايف كما سايتم بالفة كيان لان دونجروش متمارو متوستونا قال بتم بتم بتمارو بتعلم بزونا قال متمارو بس سرنا بزوم كونكتشن ينورها لس ميلونا قال سلو ياو يا يثني يوم سرتشن مسرق بس هم التوق ياو سون التوق ده ما بره بمتسرق بس كذي بزونا قال متمارو بتعلم نتلا من نقدر كون كامد متمارو نقدر على كبزو متسرق وسويش كم متمارو نقدر على لنا እሱ ለወደፊት ለምትሰራቸው ነገሮች ደረጃ ነው የሚሆነው እነሱ ለምናገር ኢቭን ከዚህ ሌላ ቢዝነስ ልጀምር በትል ራሱ ሌላ ደረጃ ነው የሚሆነው እና ነገሩ ወቅቱም ባይዘውዬ ኦልሞስት በቃ የሚዲያ ወቅት ነው ላይክ ለያንዳንዱ ስራ ፊል ለፊት መውጣት መታየት ወሳኝ የሆነበት ታይም ነው አሁን እንትኑ አሁን ካየ even on instagram tiktok ላይ ምናምን ትላልቅ የሚባሉ ቢሊየነሮች የራሳቸው tiktok instagram ከፍተው ከኦዲየንሱ ጋር የሚነጋገሩበት ፕላትፎርም ነው ያ ድሮ እንደዛ እንትን አልነበረም እኔ አሁን ለምሳሌ personally የሚገርም ድሮ እንኳን አይደለም ሚዲያ ላይ ለወጣ ፎቶ ይለኝ ብዙ ወርተናል እኔ ማራኪው ግለ ከመቅረቡ በፊት ብዙ ነገር ማለት ከባድ ያስቸገርኩት እኔ ስላለሁ ስለ ረምዚ ምናምን ልንሰራው ኦሬዲ አግሪ ተነጋግረን ተስማምተናል ግን እሱን የሱን ላይፍ ወደ ሚዲያ ማምጣቱ ላይ በደንብ ተነጋግረን ፐርሱዥን ተፈልጎ በደንብ መገፋፋት ነበርበት አዎ እሺ ለም ፎር ሚ እኔ የመጀመሪያዬ ነው እኔ ሚዲያ ላይ ይገርም ማለት ከሱ በፊት ብዙ ሰዎች ጠይቀውኛል ባይ ዘዌ እና አይ ምን በቃ አይሆንም ምንም ብዬ እንትም ብዬ ነበር ግን ፋይናሊ ያው አንዳንድ ጊዜ ገብቷል እንደዚህ አይነት እንትን የሚያስፈልግበት ግዴታ ወሳኝ ሆነበት ወርታ ላይ ሲደርስ ኦኬ ትመርጣለህ በቃ እንደዛ ከሆነ እሺ የተኛው ሻላል ምንም ለተመጣለ ነው ለምሳራው ስራ ስለዚህ ከዛ ያው እሱም ስጠይቀኝ ያው ኮንቴንቱን አያው ስለነበረ by the way ደስ የሚል እንዳልኩ ኦርጋኒክ የሆነ ኮንቴንት ስለሆነ እስቲሽ ቢዬ ኦሬዲ ውስጥ ሳልተሳነን ስለሆነ እሺ አልኩት ቢገርም እና ከመጣ በኋላ ራሱ ግን ምናምን ነው ግን ይራል ማለት አዎ አስቦ ደሞ ነገ
ይመጣል እና ደሞ ግን ምናልባት እና መጨረሻ ላይ ኮን ያንተን ይቀርጻል ሌሎች ሰርተ ተሰርተው ነው መጨረሻ ላይ ነው። አዎ አዎ እዚህ ላይ ያለ ሰራናቸው በጣም ግን በጣም በቃ ላይክ ሚገርም ፊድባክ ከታየባቸው ፕሮግራሞች በጣም ዋን ኦፍ ዴም ኢዝ ትክክል በጣም በቃ የሰው ፊድባክ እኔ እንደዚህ አልጠበቅኩም እና ሰው ምን አለ ለክ ኢትዮጵያኖች ለካሉ እንደዚህ ይሄ በተለይ ውጭ ሀገር አረብ ሀገር ምናምን ሲባል ኢትዮጵያን ያለው ሐሳብ በቃ ያለው ሐሳብ አለ ወይ የሆነ ጽዳት ብቻ የሚሰራ ወይ ፎቅ ብቻ የሚወረወር የሆነ ነገር የሚያደርግ ምናምን ብቻ የሚመስለው ሰው አለና እንደዚህ በጣም ሰክሰስፉል የሆኑ ኢትዮጵያን ያው ሁሉም ሰው በየራሱ እንትን ባንተ ስራ ያንተን ስራ ለመስራት ኦፍኮርስ ያው ቀደም እንዳልከው ልጆች ሲያድጉ እንዳንተ ነው መሆኑን የሚፈልገው የሚሏሉና እስቲ ያው እንዳንተ በደንብ ታዋቂ ኮንተንት ክሬተር ለመሆን እና ሪል ስቴትን በዛ በኩል ምን ያስፈልጋል ብለህ ታስባለህ? ላንተ ወይም ደግሞ ሌሎች ኮንተንት ክሬተር መሆን የሚፈልጉ ሰዎች አሉና አንድ ኮንተንት ክሬተር ግዴታ ሊኖር ይገባል ብለህ የምታስበው ነገር ሊኖር ይችላል? ታዋቂ ኮንተንት ክሬተር መሆንና ኮንተንት ክሬተር መሆን አይ ቲንክ ይለያያል። ማን ላይክ ታዋቂ ለመሆን ግዴታ ጎበዝ መሆን ላይ ተጠበቀብ ይችላል። አሁን አንድ ቲክቶክ ቪው ቫይራል የሚወጣ ቲክቶክ ቪዲዮ ለከፈ መስል ሆን ትችላለህ። በጣም ሲምፕል ነው ፕላትፎርሙ። ድሮ ቴሌቪዥን ምናምን ነጫለች እዛሽ ላይ ታይተ ምናምን ፌመስ ምትሆን አሁን እጅ ላይ ባለው ነገር በጣም ሲምፕሊ ፌመስ መሆን ትችላለህ። ግን ፌመስ ትሆን ደግሞ ምንድነው ምን ሰርተ ነው ፌመስ ምትሆነው ነው በምን ነገር ምን ሰርተ ነው ፌመስ ምትሆነው የሚለው ነገር ነው። ሶ የኛ ሙያ ምንድነው ትግስት በጣም ይፈልጋል። በጣም ይፈታተናል ትግስት። በቃ ላቆሞ አላቆሞ ምናምን ምትልበት ደረጃ ሁሉ ትደርሳለ። 3 ወር 4 ወር ኢቭን አመት ድረስ ሰርተው ምንም ወደ ህዝብስ በደንብ ሳይደርሱ ሞኔታይዝድ ሳይሆኑ ረጅም ጊዜ የሚወስድባቸው ተስፋ የሚያስቆርጡ ሰዎች አሉ። ሶ በዛ ሰዓት ካቆምክ ያው ቆምክ ነው። ግን ያችን በጣም ከባዷን ታይም ካለፍካት በኋላ በጣም እውነት ነው የሚሆነው። ባይ ዘ ዌይ የሚገርም የእውነት እኔ ከዚህ በፊት ዩቲዩብ ምናምን ራሱ ደስ ይለኛል ከዚህ ድሮ እንተነለው ነበር እንዳለው ነው። የሚገርም የሪል ስቴት ኤጀንት መሆንና ዩቲዩብ ኮንቴንት ክሪኤተር እንዳለህ መሆን አንድ አይነት እንትን ያለ። በጣም ፔሸንት ይፈልጋል ሁለቱም ፔሸንት ይፈልጋሉና ለምሳሌ አሁን ሪል ስቴት ላይ አሁን ገብተህ ሪል ስቴት እየሰራ አብዛኛው ሪል ስቴት በኮሚሽን እኛ ጋር የሚሰሩት አብዛኞቹ ኮሚሽን ቤዝድ ነው። ኮሚሽን ቤዝድ ስትሆን ፓርትነር ነው የምትሆነው ከካምፓኒው ጋር ፓርትነር ነው ማለት ነው። ዩቲዩበርም ስትሆን ከዩቲዩብ ጋር ፓርትነር ነው የምትሆነው። ያ ለራስህ ትሰራ ለራስህ የምትሰራው አንድ አይነት እንትን ነው ያለው። ስለዚህ ሪል ስቴት ላይ ማሁን እየሰራ በአንድ አመት ጊዜ ውስጥ አንተ ኮንታክትህን ነው ቢልድ የምታደርገውና እንደ ቻንስ ነው። በአንድ ወር ውስጥ የመጀመሪያ ወር ላይ ልትሸጥ ትችላለህ፣ ሰባተኛው ወር ላይ ልትሸጥ ትችላለህ፣ ዘጠነኛው ወር ላይ ልትሸጥ ትችላለህ። አንዴ ግን ስትሸጥ ከዛ በኋላ ኤቭሪቲንግ የተስተካከለ ነው የሚሄደው። ኤግዛክትሊ ሴም ነው ዩቲዩብ። በጣም ኮንሲስተንሲ በደንብ በጣም ኮንሲስተንሲ ማቆም አሁን እንደዳር ኮን ሪል ስቴት ላይ ሆኖ ስትሰራ አይ አልሸጥኩም ብለህ ያንን ኮንሲስተንሲን ከቀነስ ፕሮዳክቲቪቲን ከቀነስ ሰዎች ጋር መደወልህን ኮኔክሽንህን ኮንቴንት ክሬት የምታደርገውን ከቀነስክ በዛው እየቀነስክ ኤግዛክትሊ ዩቲዩብም እንደዚህ ቪው አላገኘውም ብለህ ሁለት ወር ሶስት ወር ምናምን በኋላ አይ በቃ ይቅርብኝ ካልክ ምናልባት አብሮ ገደ ሊገባል ሆነ ሳምንት ልትሆን ትችላለች። ያቺ ልታልፋት የቀረች አንድ ቪዲዮ ልትሆን እኮ ትችላለች። የትኛው ቪዲዮ ቫይራል ወጥቶ ህይወት እንደሚቀይረው ወይ ደግሞ ወደ ትክክለኛው መስመር እንደሚያስገባ አታውቅም። ሁሌም እየሰራ መቀጠል ብቻ ትክክል። እና ደግሞ ኮንፊደንስም ይጠይቅ ይመስለኛል። አይ ቲንክ ለዚህ ኤግዛምፕል እኔ ትልቁ በጣም አሜሪካ ላይ ያለው ዩቲዩበር ሚስተር ቢስት ይመስለኛል። እንዳልኩ እኔ ዩቲዩብ ወዳለሁ። ሚስተር ቢስት እኔ 1 ሚሊዮን ፎሎወር ሳይኖረው አውቀዋለሁ። ያ አልከኝ ባለፈው። አዎ 1 ሚሊዮን ፎሎወር ሳይገባ ዩቲዩብ ደስ ይለኝ ነበር። ዩቲዩብ እከታተላለሁ እና ኮንሲስተንስ በጣም በቃ ይገርማል። ሙት የዛን ጊዜው መጀመሪያ አካባቢ ለምሳሌ ምን ያደርጋል ለ24 ሰዓት አንድ ዘፈን መስማት ብሎ 24 ሰዓት ዩቲዩብ ላይ ራሱ እንትን እኮ 24 ሰዓት ነው ቪዲዮ ራሱ 24 ሰዓት አንድ ዘፈን መስማት ብሎ ይሰማል። ለ24 ሰዓት ያንድ ሰው ስም መጥራት
ብሎ ለምሳሌ ናቲ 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 ያለ ከቪዲዮ ሳይወጣ 24 ሰዓት ካንድ እስከ 100 ሺህ ነው ምናምንም ቆጥሯል አለ ያው ካንድ እስከ 100 ሺህ ይቆጥ ግን ቪዎቹ ትንሽ ነበሩ በጣም ከዛ የለምደለት የደምደምለት አሁን ያለበት ደረጃ አሁን ያለማጭ ቁጥራን ዩቲዩበር ዩቲዩበርስ ሚስተር ቢስት አሁን በዚህ ሰዓት እሱ ነው እንደስበታልን ገዚህ እንደስበታል በጣም ቀላል ስለዚህ ጥሩ ትክክለኛውን ማስተማሪያ ያ ነው በቃ ምንም እሱ ራሱ የሚገርም እርግጠኛ ነበር እንትን እንደምን ለምሳሌ ለራሱ ራሱ እንደዚህ በጣም ኮንሲስተንት ሆነ ሚ አፍተር 10 ይር ብሎ ቪዲዮ ከ10 አመት በፊት ቪዲዮ ቀርቶ ዩቲዩብ ላይ አፕሎድ አደረገው ከ10 አመት በኋላ እንዴት እንደስበት ብሎና አሁን ያ ኮንሲስተንት ሆን ባንድ ቪዲዮ እሱ ለቪዲዮ የሚያወጣው ራሱ ከ1 ቢሊዮን ዶላር በላይ ነው አንድ ቪዲዮ ሲሰራ ኢንቨስት ለእንትን ነው አሁን እኛ ስራ እንዳለው ኮንሲስተንሲ በጣም ይጠይቃል አክቹአሊ የሚዲያ ብቻ ሰማንየውም ስራ ኮንሲስተንሲ እና ትግስት ይጠይቃል ግን ደግሞ ኢንቨስት ማድረግም ደግሞ በዛው ልክ ይፈልጋል ለምሳሌ ለኦዲየንስ የሆነ ፕሮዳክት ስታቀርብ ወይም ደግሞ አሁንኛ ፕሮግራም ስናቀርብ ተለፋለ ኢንቨስት አረጋለ ካሜራማን ኤዲተርና ወጪዎች አሉ ተለፋለ አይደለ ሶ ኢንቨስት ባደረከው ልክም ታገኛለህ ደግሞ ኢንቨስት ማድረግ አለበት ዝም ብሎ ይሄ ወጪ ሳትዋጣ ገቢ የለም ያው የትኛውም ነገር ላይ ነው ገቢ የለም ሶ ኢንቨስት ማድረግ አለበት ትግስት ያስፈልጋል ኮንሲስተንሲ ያስፈልጋል ከዛ ግን ሁሌም ክሬቲቭ መሆን ያስፈልጋል ሁሌም ተማሪ መሆን ሁሌም አዲስ መሆን ይሄ ላይ አሁን አንድ ቪዲዮ 1 ሚሊዮን ታየልኝ ብለ ምትኩራራ ከሆነ ቀጣይ ቪዲዮ ዋንኬ ሳይገባ ቁጭ ይልልሽ አልገብታለ ሶ እንደ ኢንቨስተር ዘው መከተል አለበት ኢንትሮ ላይ እንዳልኩት የዱሮ ዱባይ ተራ እየሰራው ያልኩ የዛን ልጅ ስለነበርኩ ልብስን ሸጣለን ከሸጥክ ወዲያውኑ የሸጥከው ልብስ ሄደ መልሰ ገዝተ ማስገባታል እኛ ግን እንሸጣለን የልጅነት አለ ብሩን እናጠፋለን አይገባም መጨረሻ ላይ ካርቶን ቀረ ኪስ ሞላ ሲል ጥሩ ባይክ እንትላለህና እንደዛ ኢንቨስት የሰራው ስራ አለ እንዳልከው ለምሳሌ ካሜራን ትቀይራለህ ብር ስታገኝ ካሜራን ያበዛት ሄዳለህ ሰው ትጨምራለህ ምናምን ኢንቨስትመንትን ባሰፋው ቁጥር ሁሌ እየሰፋ ነው የሚሄድ ምክንያቱም ማቅረብ የምችለው ነገር እየበዛ ስለሚሄድ ይመስለኛል እኔ አሁን ብዙ ሰራተኛ ምናምን አልነበረኝ በጣም በትንሽ ሰው ባንድ ሰው ሁለት ሰው ምናምን ነበር መሰራና አሁን ሰራተኛ መቅጠር ጀመርኩና ላይክ ሰራተኛ መቅጠር ለካሪ ወጪ ነበር የሚመስለኝ ገቢ ነው ምክንያቱም ይዞት የሚመጣው ነገር አለ ያሳለ ለራሱ የሆነ ችሎታ ከሱ ውቀቱን ጉልበቱን ነው የምትጠቀምበት እሺ እንዴት ነው ያን ሰው የምትጠቀምበት የሚለው ነገር ነው ዋናው ነገር እንጂ ሰው መቅጠር ለዛ ሰው ስራ ድል ትፈጥራለ ላንተም ደግሞ ገቢ ነው ወጪ አይደለም እና በተለያየ መንገድ ያው በሰው ኃይልም በፕሮዳክሽንም በማቴሪያል በብዙ መንገድ ኢንቨስት ያደረክ መቀጠል ይችላል አበደ እና እኔ ደግሞ ሁሌ እንግዶች ሳቀርብ አቶ አመድ ገጠመኝ መጠየቅ በጣም ደስ ይላል ለምን እንደሆነ አላውቅም እና ገዚ እስቲ አንድ ወይ ደስ ይላል ያሱባ መጥቶ በጣም ክላስ ነው ማለት ብዙ ገጠመኝ ተከፍለኝ በጣም ነው ደስ የሚለኝ እንደው እዚህ ማራኪው ግን ሲሰራ በጣም ብዙ ገጠመኛ በጣም ብዙ ምክንያቱም ኦልሞስት አሁን ወደ 60 ሰው ቤት አካባቢ ገባው ዋው 70 60 ብዙ ሰው ቤት እንግዲህ ማለት እነዚህ ሁሉ ሰዎች እኔን በጣም ነው ማመሰግናቸው ምክንያቱም እኔን አምነው ነው ቤታቸውን ልባቸውን ስራቸውን ቢሮአቸው ሁሉ ነገራቸውን ክፍት አድርገው የተቀበሉኝ የጋበዙኝ ሶ አብሮ የመዋል የማደር ብዙ አጋጣሚዎች አለ ከነዚህ ሰዎች ጋር የምታየው ነገር አለና የመጀመረው ከከባዱ ጋር የሚገናኝ ነው እሱኛው ምንድነው ላይክ በብዙ መንገድ እሺ ካሉ በኋላ ሌሊት ላይ ድንገት ሚስቲዋ በቃ የሆነ ነገር በቃ ይቅርል ምናምን ተታሳምረው ስለያለ ወይ ቤተሰብ ዘመድ ደውሎ እንዴት አንተ እንትን ታሳያለህ እና ካሜራ ተከራይተን ነው ምን ሰራው ካሜራ ማለት ነው እና አሰው ኪራይ ካምና ምናምን ይዘ ለባለው ከፍለ ሄደ ጧት በር ላይ ሲደርስ ኖ ሐሳብን ቀይራለሁ ውሻ ተፈቶ ሊለቀቅ ቆይ ውሻ ተፈቶ ይለቀቅ ሩጣል ማለት ነው ሶ ሱሩ ማለት አውስኪ መጀመሪያ ላይ በጣም ከባድ ነበር
ማለት ይሁን ድፍረትም የሚመስላቸው ሰዎች አሉ። እንዴት ምን እንዴት በደፍሬ ነው ቤቴን ምናምን መጀመሪያ ኩሽ ተነጋግረ ተስማምቷል። ከዛ ጓደኞቹን ያማክራል ቤተሰቦቹን ሚስቱ ምናምን ያማክራል ሰው ወደ ሚዲያ ከመቅረቡ በፊት ዘን ቶታሊ ሐሳብ ያስቀይሯቸዋልና በብዙ መንገድ ለክሳር የተዳረግንባቸው አጋጣሚዎች አሉ። ኢቭን ሁለቴ ታስረናል። ያ ቤቴ ገባ ቤቴ ሌባ ገባ ነው ሌባ ገባ ነው ነው ድሮን እየቀረጽን እሺ ላይክ ድሮን እየቀረጽን ድሮን ያ ድሮን እየቀረጽን አንዴ ጊዮን ሆቴል አካባቢ እየቀረጽን ድሮን የሚያበራው ጊዮና ወደ ቤተ መንግስት ቅርብ ነው። እና ድሮና በጣም ከፍ አደረጋትና ትንሽ ወደ ቤተ መንግስት ተጠጋሽ መሰለኝ። ኦኬ አላላ ይሄ ከባድ እና ላይክ እነሱ እንደውም ሊጥሏት ሁሉ ሞክረው ነበር ግን አይ ዶንት ኖ አልቻሉ። ኦኬ እንዴት እንደተሰወረች አላውቅም። ከዛ ከሆነ ሰከንድ በኋላ ምናምን በቃ የሆነ ጥቁር ምናምን ቪኤት ምናምን በዚህ ገምናም እና ያኔ አንድ ቀን ታሰረን። ከዛ በኋላም ደግሞ እንደዚህ ወደ ሰሚት ምናምን ይባል ሰፈርም እንደዚህ እየቀረጸን ያኔ እንኳን ፍቃድ ይዘን ነበር ግን ያው ዛካቢ ያሉ ፖሊሶች ባለ መግባባት ምናምን አድሮን አስቸጋሪ በጣም እስር ቤት ምናምን ነበረው። ከዛ ውጭ ስም አልጠራም እንጂ የኢትዮጵያን ላይፍ በደንብ ያየሁበትም ያሳየሁበትም ፕሮግራም ይመስለኛል። ለምሳሌ አንድ ሰው ቤት ሲሄድ ማታ ቀረጻ ነገ ጠዋት ሊሆን ማታ ደወለልኝና ግዝሽ ምንድነው የደም አይነት ምናምን አለኝ። እንግዲህ ምን ሊያሳክመኝ ነው ወላ አልገባኝም እንደሆነ ምናምን። እዛ እኔ ደግሞ አላቀውም ነበር የምለምን አረ አላቀውም እኔ ምናምን ለሼፉ እንድነግረው እኮ ብዬ ነው ምግብ እንዲያዘጋጅ ምናምን አለኝ። ኦኬ በደም አይነት ነው የሚያዘጋጀው። በደም አይነት ነው የሚያዘጋጀው። ዋት ምናምን ቪዲዮ ቀስ እንደዚህ ምናምን ብዬ በጣም ገረመኝና አረ እኔ ቤት ያፈራውን ምናምን ብዬ ይህን ነገር መጀመር አለ ቦስ ምታስባለን ደመኞች ወደ እናሱ ቀጠሮ አለን ባይዘው ከአንድ ዓመት በኋላ ብለህ ተቀጥረናል። እዛ ላይ በቃ በደም አይነቱ ነው በደም አይነት በልቻለሁ። አንዳንድ ቤት ደግሞ ቆሎ ከሱ ገዝተ ምናምን አብረን እንግዶቹ ቤት ቁጭ ብለናቸው እያደረግን ቆሎ እየበላን ያወራንባቸው አሉ። በተለያየ መንገድ ግን ምንድነው ሁሉም የየራሱ የሆነ ላይፍ ስታይል ነው ያለው። ሁሉም የራሱ የሆነ ላይፍ ስታይል። አሁን አንዳንዱ ሰው ስጠይቀው እኔ እኮ ቤት ያምር ምናምን ይላል ግን ላይክ ማራኪው ቀበሌ ቤት ውስጥ ሄጄ ሰርቻለሁ ኮንዶሚኒየም ቤትም የወረዳ እንትን ቤት ውስጥም ከዛ ደግሞ የራሳቸው ጂ ፕላስ ፎር ምናምን ቤትም ሰው ያለውን ነገር ሪል ላይፉን ማሳየት ነው እንጂ ይሄ ጣራ ግድግዳ አሁን መኪናው እንትኑ ምናምን ማቴሪያል የማሳየት ጉዳይ አይደለም። ዋናው ነገር ላይክ የመጡበትን መንገድ ላይፋቸው ኑሯቸው ቤተሰባቸውን ለህዝብ እንዲያስተዋውቁ በሚለውና አሁን እዚህ ዱባይ ውስጥ ካሰብኳቸው እንግዲህ ሌሎቹ ናቲ ነው እመጣለሁ። አንተ ምንም አይደለም እግዚአብሔር ያቃለሱ እንግዲህ እንዳታስብ በቅርቡ ላምበርግኒ ይገዛል ብለን እናስባለን። ኦኬ ያ አይ ቲንክ ፖድካስቱም ሰዓቱ ያለቀ ነው መሰለኝ ግን መጨረሻ ላይ አንድ ሁለት ደቂቃ ስላለ እሺ ማራክ አሁን እንደ ኮንቴንት ክሬተርነት ለማራክ ፊውቸር ፕላን ምንድነው እስቲ ለዙም ሜቢ እንዲያቀው ማራኪው አሁን ወቅ ያለበት የምትቀይረው ነገር አለ እዛ ላይ የምትጨምረው ነገር አለ ምንድነው ፕላን እስቲ ማራኪው አሁን በጣም እያንዳንዱ አሁን ለምሳሌ ከታዋቂ ሰዎች ነው የጀመርኩት የኢትዮጵያን ላይፍ ስታይል ምናምን ማለት ግን ወደፊት እያንዳንዱ ሰው ቤት መግባት ፈልጋሉ ታዋቂ ሳይሆኑ ግን ኖርማል አሜዚንግ አስተማሪ ሆነ ላይፍ ስታይል ያላቸው ሰዎች አሉ። ታዋቂ ሳይሆኑ ምንም ሰው ሳይያቃቸው ማለት ነው። ሶ እያንዳንዱ ቤት ብዙ ኢትዮጵያን ቤት እገባለሁ ብያሳሉ አስባለሁ። ሶ ወደፊት እሱን ነገር የኢትዮጵያን ሴሌብሪቲዎች እንደዚሁም የሆኑትንም ያልሆኑትንም ዊዝ እንግሊሽ ሰብታይትል ኦር ደግሞ በእንግሊዘኛ እንትኑ ቀይሬ የውጩም ኦዲየንስ ለጨምር ለማድረግ በጣም አስባለሁ። ኢንተርናሽናል ለማድረግ ማለት ነው ይሄን ነገር ለማድረግ እሱን ነገር በደንብ አስባለሁ። ከዛ በተጨማሪ አሁን አንዳንድ ለምሳሌ የሆነ ፋብሪካ የሆነ ውሃ ኦር የተለያዩ ድርጅቶች ናም ይደውላሉ። ሶ እኔ አሁን የዝነኞቹ ላይፍ ስታይል ነው አይደል ማስተዋወቀው ወደፊት አሁን ከሁለት ሶስት ወር በኋላ የሚጀምረው ማራኪዮ ካምፓኒ
ለምሳሌ ኦኬ ካምፓኒው እንደ ሴሌብሪቲ ነው ካምፓኒው እንደ ዝነኞች ነው ሶ ያን ካምፓኒ ሄጪ ጎበኛለው ሰርቪሶቹን አሳያለው እንዴት ነው የሚሰራው የመጣበትን ማሽን እንደ ተመሰረተ የሚሰራቸው ዲቴል ነገሮች አሳያለው ሶ ማራኪው ሴሌብሪቲ አለ ማራኪው ካምፓኒ አለ ማለት ነው ሶ ካምፓኒዎቹንም እንደ ማራኪው ዝነኞቹ ታሪካቸውን ስራቸውን ኢንተርቴይኒንግ በሆነ መንገድ እዛው ካምፓኒ ውስጥ እየዋልኩ ያደርኩ የተለያየ ድርጅት ሆስፒታልም ይሆናል የተለያየ ቦታ ውስጥ የገፎ እየዋልኩ ያደርኩ የመስራት እቅዳለኝ እዛው እጅ ደግሞ በጣም በቅርብ ቀን ማራኪው ላይ ስካውን የቀረቡት እንግዶች በሙሉ እንደ አዲስ ኢትዮጵያ የሚገኘው የአባይ ቴሌቪዥን የሚባል አለ ኦልሞስት በቪው በጥናት ኦልሞስት ሁለተኛ ደረጃ ላይ ተቀምጧል ኦኬ ከነሱ ጋር አግሪመንት ፈጽመናል ዩቲዩብ ላይ የቀረቡት ፕሮግራሞች በሙሉ ወደ ቴሌቪዥን ሊደርሱ ነው ስለዚህ ኦኬ ይሄ አዲስ ዜና ነው እንግዲህ የገና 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 ዋዜማ ፕሮግራማችን ይጀምራል ስለዚህ ማራኪው ግን ዩቲዩብ አለ ሶሻል ሚዲያ ሶሻል ሚዲያ አክሰስ የሌለው ደግሞ በጣም ብዙ ኦዲየንስ አለ ለሀገር የማይጠቀማይ ያን ኦዲየንስ ደግሞ በቴሌቪዥን እናገኘዋለን ማለት ነው በጣም አሪፍ በጣም በቅርብ ቀን እንመጣለን እናመሰግናለን ከዚህ በጣም ነው እናመሰግነው ሁሉ ጊዜ መጣህ እንደዚህ ደስ የሚል ጊዜ ብናሳልፍ ደስ ይለናል በሚቀጥለው ፖድካስቲንግ እንግዲህ ትመጣለህ ቤት ምንም ጫካ በጣም ከይቅርታ ጋር ከሚስተር አህመድ ጋር ኦልሞስት ፕሮግራም ከሰራን 6-7 ወር አካባቢ ሆኗልና አምስት ወር በኋላ ደግሞ አንደኛ የፕሮግራሙን የሰራንበትን አንደኛ ከዛ በኋላ አመት አኒቨርሰሪ አዎ ረምዚንስ ባንድ አመት ውስጥ ምን ደርሷል እንደዚሁ ደግሞ አህመድ ጋር ሲመጡ ለውጦች እሱ ላይፍ ላይ ህይወቱ ላይ እሱ ስኬቶች ጋር ሲመጡ ለውጦች ምንድናቸው የሚለውን በጣም በቃ በጉጉት መጠብቀው ነገር በጣም ደስ ይላል 6 ወር እንግዲህ አሁን እንደውም መቁጠሪያውን ላል ካውንት ዳውን በጣም አሪፍ እንግዲህ ራምዚን ቶክስ በዚህ ይጠናቀቃል ኔክስት ዊክ እስክንገናኝ መልካም ጊዜ